ከዓለም የንግድ እንቅስቃሴ ውስጥ የአፍሪካ ድርሻ 28 በመቶ ብቻ በመሆኑ ሀገራት የቴክኖሎጂ ሽግግር በማምጣት ድርሻቸውን ለማሳደግ ሊሰሩ ይገባል ሲል የአፍሪካ ህብረት የኢኮኖሚ ልማት ቱሪዝም ንግድ ኢንዱስትሪና ማዕድን ኮሚሽነር አልበርት ሙቻንጋ ገለጹ ይህ የአፍሪካ ሀገራት ምርትን በበቂ መጠን እያመረቱ ላለመሆኑ ማሳያ ነው ያሉት ኮሚሽነሩ በመሆኑም የግብርና ምርትን ማሳደግ የተቀነባበሩ እሴት የተጨመረባቸው ምርቶች በስፋት በማምረት ለዓለም ገበያ ማቅረብ ላይ ሀገራት በትኩረት ሊሰሩ እንደሚገባም ተናግረዋል አምራቹ ዘርፍ ለአፍሪካ አጠቃላይ አመታዊ የምርት እድገት ጠቅላላ የሀገር ውስጥ ምርትም የ1180 በመቶ ብቻ አስተዋጽኦ እንዳለው ጠቁመው በመስኩ መሰረታዊ ለውጥ ለማምጣት ይጠበቅብናልም ብለዋል በአፍሪካ በኢኮኖሚ መስክም አካታችና ዘላቂ እድገትን ለማምጣት ከአፍሪካ ህብረትና ከሌሎች የልማት አጋሮች ጋር በመሆን መፍትሄ ጠቋሚ ጥናት እየተካሄደ መሆኑና ጥናቱ በአፍሪካ የሰው ሀይል ልማት ምርትና ምርታማነትን ማሳደግ ቁጠባና ኢንቨስትመንትን ማሳደግ በሚቻልባቸው ጉዳዮች ላይ ያጠነጠነ መሆኑንም አብራርተዋል ስራ ፈላጊውና በአፍሪካ ያለው የስራ ገበያ ለመጣጣም አህጉሩን እየፈተኑ ካሉ ጉዳዮች መካከል ተጠቃሽ መሆኑን ገልጸው ሀገራት መሰል ችግሮችን መፍታት የሚያስችል ፖሊሲና አሰራር ሊዘረጉ እንደሚገባም ጠቁመዋል ቤኒን በማኒፋክቸሪንግ ዘርፍ ከኢትዮጵያ ልምድ መቅሰም እንደምትፈልግ ገለጸች የውጭ ጉዳይ ሚኒስትር አምባሳደር ታየ አጽቀ ስላሴ ከቤኒናቻቸው ኦሊሻንጎ ባካሪ ጋርም ተዋይተዋል አምባሳደር ታየ ቤኒን በአፍሪካ ጉዳዮች ላይ ያላትን የማይናወጥ ቁርጠኝነትን ማድነቃቸውን ጠቅሰዋል ኦሊሻንጎን ባካሪ በበኩላቸው ቤኒን በማኒፋክቸሪንግ ዘርፍ ከኢትዮጵያ ልምድ መቅሰም እንደምትፈልግ መግለጻቸውን የውጭ ጉዳይ ሚኒስትር መረጃ ያመለክታል ሚኒስትሮቹ የፖለቲካ ግንኙነቱን ወደ ኢኮኖሚ ትብብር ለማሳደግ ትክክለኛው ጊዜ አሁን እንደሆነም መስማማታቸው ተመላክቷል ሲንቄ ባንክ በኢኮኖሚ ውስጥ የራሱን ድርሻ ለማበርከት እየሰራ መሆኑን ገለጸ ባንኩ ከስምንት ተቋማት ጋርም በጋራ መስራት የሚያስችለውን ስምምነት ተፈራርሟል ቅድስት ማሙ ሲንቄ ባንክ በ530 ቅርንጫፎቹ 10 ሰራተኞች ያሉት ሲሆን ወደ 6 ሚሊዮን የሚጠጉ አስቀማጭ ደንበኞችም አሉት ሲንቄ ባንክ ከስምንት ድርጅቶችና ተቋማት ጋር የመግባቢያ ስምምነት ሲፈራረም ፕሬዚዳንቱ ነዋይ መገርሳ ባንኩ ለሀገራዊ እድገት የሚያበረክተው ጥረት አካል መሆኑን ተናግረዋል ተስፋ ለሀገራችን ለወገናችን በዲሲፕሊን ከባንከር በሚጠበቅ ዲስፕሊን ለማደራጀት እየሞከር ነው ማለት ነው አሁን ያለ ነው እንዳልኳችሁ 1ስ ሺህ ገደማ ሰራተኞች አሉን ቆንጆ ባንክ እየተገለን ነው እናንተ ከደገፋችሁን ከረዳችሁን ደግሞ ከተረዳችሁን ደግሞ የበለጠ አንድ ሀገራዊ ተቋም ለመጨመር ጥረት እያደረግን እንገኛለን ከባንኩ ጋር ከተፈራረሙት መካከል የጨፍ የኦሮሚያ ፈጉባኤ ሰአድ አብድራህማን ህብረተሰቡ በኢኮኖሚ ያደገ እንዲሆን እርሻችንን እንወጣለን ብለዋል ባንኪን ሲንቄ ኡመታ ከይሰት የሮ ገባባ ከሰት ሶሶቺ ታይሳ ጅሩን ሲንቄ ባንክ ወደ ስራ በገባ ባጭር ጊዜ ውስጥ ጣጣቱን እንዲሁም ሌላውን የህብረተሰብ ክፍል እየደገፈ ነው እንደ ክልል በኢኮኖሚ ስለተከናወነው ተግባር የራሱን ድርሻ እያበረከተ ይገኛል ህብረተሰቡም ባንኩን እንዲጠቀምና በቅርበት አብሮ እንዲሰራ ግንዛቤ መፍጠር ስራ እንደ ክልል መንግስት እንሰራለን ባንኩም ጥራት ያለውና ቀልጣፋ አገልግሎት መስጠት ይኖርበታል የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚ ነጻነት ለሚሳ በበኩላቸው ከሲንቄ ባንክ ጋር በጋራ ለመስራት የተደረሰው ስምምነት ውጤታማ እንደሚሆን እምነታቸውን ገልጸዋል ከስንቄ ጋር ባሉን የጋራ ደንበኞች ደግሞ በርካታ አረቦኖችን በእነሱ በኩል እንሰበስባለን እነዚህን ደግሞ አብረን ከእነሱ ጋር ኢንቨስት የምናደርግበትን እድል ይፈጥርናል ማለት ነው ስለዚህ ስንቄ ደንበኛ በመስጠትም በእኛ ስምም አረቦን በመሰብሰብም ደግሞ እንደገና በኢንቨስትመንትም ከኛ ጎነ በመሆን ደግሞ ራሱም ደግሞ አብሮ ያንን ገንዘብ ፋይናንስ ሊያደርግ የሚችልበትን እድል ይፈጥራል ማለት ነው ሲንቄ ባንክ አብሮ ከመስራት በተጨማሪ የ50 ሚሊዮን ብር ኢንቨስትመንት ስምምነት ከኢትዮጵያ ሰነደ መዋል ነዋይ ገበያ ጋር የተፈራረመ ሲሆን ዋና ስራ አስፈጻሚው ዶክተር ጥላሁን እስማኤል እንደሚሉት ከባንኩ ጋር መስራት የባንኩ ደንበኞች በአነስተኛ ክፍያ ተጠቃሚ እንዲሆኑ ያስችላል አንድ ኢንቨስተር እንዲሆኑ አቅም ስላላቸው ሁለት ደግሞ እንዲሰጡ የምንፈልገውን አገልግሎት እንዲረዱትና ደግሞ እንዲያግዙን ስለምፈልግ ማለት ነው ስለዚህ ወደፊት ስንቄ ባንክ ኢንቨስትመንት ባንክ አቋቋመው በተለይ ፈንድ ማኔጅመንት ስራ ሰርቶ አሁን አቶ ነዋይ ሲናገር የሰማቸው ዛ አምስት ስድስት ሚሊዮን ዲፖዚተር ሴቨርስ በአንዴ መያዝ በጣም ከባድ ነው እዚ ይነት ቤዝ መያዝ እነሱን መቶ ብር አንድ ሺ ብር ሴቭ አድርገው እነዚህ ፈንዶች ላይ አገር አቀፍ ፕሮጀክቶች ላይ እንደ ባለቤት ሆነው ኢንቨስት እንዲያደረጉ ማመቻቻ የፈንድ ማኔጅመንት ስራዎች ይሰራል ባንኩ ስምምነቱን ያደረገው ከጨፊ ኦሮሚያ ከኢትዮጵያ መድን ድርጅት ከኢትዮጵያ ስራ አመራር ኢንስቲትዩት ከኦሮሚያ ጤና ቢሮ ከኦሮሚያ ኢንዱስትሪ ፓርኮች ኮፕሬሽን ከቡሳ ጎኖፋ ና ከኦሮሚያ ሴቶችና ህጻኖት ቢሮ ጋር ነው የግል ባለሀብቱ በቱሪዝም ልማትና አስተዳደር ስራ ላይ እንዲሰማራ መደረጉ ለዘርፉ መጠናከር ከፍተኛ ድርሻ እንዳለው በቱሪዝም ልማት ላይ የተሰማሩ ባለሀብቶች ገለጹ በአዲስ አበባ ከተማ አስተዳደር የመዝናኛ ፓርኮችን በመረከብ እያስተዳደሩ የሚገኙ ባለሀብቶችም የህዝብ መናፈሻ ስፍራዎች ለከተማ ነዋሪዎች አማራጭ የመዝናኛ ቦታ ከመሆን ባለፈ የውጭ ምንዛሬ የማስገኘትና የስራ እድል የመፍጠር ጠቀሜታ እንዳላቸውም ገልጸዋል ጌታቸው ባልቻ ተጨማሪ አለ በአዲስ አበባ የሚገኙ የተፈጥሮ ሀብቶችን ታሪካዊ ቅርሶችንና የማይዳሰሱ ትፊቶችን በአግባቡ በመጠቀም ከዘርፎ የሚገኘውን ገቢ ለማሳደግ ከ2015 ዓ ም አንስቶ አዲስ ሳቤ ለቱሪዝም የተሰኘ አሰራር መዘርጋቱ ይታወሳል በመዲናዋ የተሰሩ የልማት ስራዎች የከተማዋን ገጽታ ከመቀየር ባለፈ ለቱሪዝም ዘርፉ ከፍተኛ መነቃቃት እየፈጠሩ ነው ከቅርብ ጊዜ ወዲህ በመዲናዋ ግንባታቸው ተጠናቆ ለአገልግሎት ክፍት የሆኑ የህዝብ መናፈሻ ስፍራዎች ለከተማዋ ነዋሪዎች አማራጭ የመዝናኛ ቦታ በመሆን እያገለገሉ ይገኛሉ ከዚህ ባለፈ የውጭ ምንዛሪ በማስገኘትና ሰፊ የስራ ድል በመፍጠር ያላቸው ሚና የላቀ እንደሆነ ይገለጻል የኢትዮጵያ ዜና አገልግሎትም በመዲናዋ የሚገኙትን የአምባሳደርና የከንቲባ ቢትወደድ ወልደ ጻድቅ መታሰቢያ የህዝብ መዝናኛ ፓርኮች ከከተማው አስተዳደር በመረከብ እያስተዳደሩ የሚገኙ ባለሀብቶችን በዚሁ ጉዳይ ዙሪያ አነጋግሯል የግል ባለሀብቱ በቱሪዝም ልማትና አስተዳደር ስራ ላይ እንዲሰማራ መደረጉ ለዘርፉ መጠናከር ከፍተኛ ድርሻ እንደሚኖረው ነው ባለሀብቶች የገለጹት ቱሪዝም ስራ መንግስት እዚህ ውስጥ አጋምሶ ስራውን ለባለሀብት መስጠቱ በበለጠ በበለጠ ቱሪዝሙን እንዲጠናከር ያደርገዋል የቱሪዝም ስራ ልድ ላይ የሚሰራ ስራ ከመሆኑም አንጻር ልጆች ከመሰረቱ ጀምሮ በቅርባቸው በከተማ ውስጥ መዝናኛ ቦታ አግኝተው ወደ አልባሌ ቦታ ከመሰረቱ አልባሌ ቦታ ላስፈላጊነቱ ተረድተው እንዲ የቱሪዝምን ሂደት አዳብት እንዳያደረጉ ያደርጋል የውጭ ዜጎችም ከፍታ ያምን ዛሬ በቱሪዝም ይገኛል ፈረንጆች ይመጣሉ ጎብኚዎች በተለያየ መንገድ ይመጣሉ እነሱ ይመጡበት መንገድ አለ እኛም ሰዎች ደግሞ በተለያየ አይነት መንገድ የሚመጡበት መንገድ አለ ዞሮ ግን እንደኛ አሁን የፈጠረልን ነገር ቢኖር ትልቁ ሚና አይስራድን ነው አሁን ፓርኮች ምንራቸው ሌላም ፓርኮች በዚህልክ በብዙ ቁጥር ስራ እየቀነሰ ወደዚህ የሚገባበት መንገድ ይኖራል የዘርፉ ማደግ አዲስ አበባን እንደ ስሟ ውብና ማራኪ ከማድረግ ባሻገር ባለሀብቱንም ተጠቃሚ ያደርጋል ለህዝቡም ተጨማሪ የመዝናኛ አማራጭ ይፈጥራል ብለዋል ለእኛም ያው ሌላ ቢዝነስም ነው ገቢም ጭምር ነው ይዞ ዞሄን ሲሰራ እኛም ሲያሰራ ሌላ ቢዝነስ ወይም ሌላ ገቢም ጭምር ነው የሚያስገኘው እና ለህዝቡ ደግሞ አንስት የመጣ ህዝብ እንትም ብሎ እንደዚህ ሳቲፋክቶ ነው ያለው ነገር ተጫውቶ ልጅም ይዞ ከመጣ አዋቂውም በራሱ መንገድ የሚዝናናበት መንገድ አለ ትልቅ ተነሳሽነት ያለቀለት ያለ ቢሮክራሲ ትልቅ ፓርኮች ተሰርተው ወደ ግለሰብ ባለሀብቱ መተላለፉ ይሄ አበረታች ነው ለተጠቃሚው ለሀገር ለባለሀብቱም ለሁሉም ምቹ ሁኔታ ነው እየፈጠረ ያለው የአዲስ አበባ ከተማ አስተዳደር የህዝብ መዝናኛ ቦታዎች አስተዳደር ኮርፖሬሽን ዋና ስራ አስኪያጅ ቆንጅት ደበላ በበኩላቸው ባለሀብቱ አሁን ላይ እያስተዳደራቸው ያሉ ፓርኮች ውጤታማ እየሆኑ ይገኛሉ ብለዋል የመዝናኛ ኢንዱስትሪ እንደዚህ ፓርኮች ማስተዳደር ላይ የግል ባለሀብትና መንግስት አብሮ ሲሰሩ በጣም ውጤታማ ነው የሚኮነው ማለት ነው ለምንድን ነው የግል ባለሀብቱ ጋር አዳዲስ ቴክኖሎጂዎችን ከመጠቀምም አንጻር አዲስ የመጡ ፋሲሊቲዎችንም ለመዝናኛነት የሚያገለግሉ እንደ አሚዝመን ፓርክ ቁሳቁሶችን የመሳሰሉትንም አዳዲስ አይዲያም ጭምር ቶሎ አምጥቶ ፍሌክስብል ሆኖ ወዲያው ለመተግበር እንደ መንግስት ቢሮክራሲ ምንም ሳይኖር ቶሎ ለመተግበር በጣም ሲምፕል ነው በጋራም የተለያዩ ሁነቶችንም ከኛ ጋር ለማዘጋጀት የግል በዓል ሚና በጣም ከፍተኛ ነው በአዲስ አበባ የህዝብ መዝናኛ ቦታዎች አስተዳደር ኮርፖሬሽን የሚያስተዳድራቸው አስር ፓርኮች ይገኛሉ ክብራን ተመልካቾቻችን ለሰአቱ ያዝናቸው የቢዝነስ ዘገባዎች እነኝ ነበሩ ለሰላም ዋሉ